በሚባሉ ተራራ ትራቭል እያደረግን በእግር አካ ነው ነገር ይዘው አሳራችሁ መብራት ይችላልላችሁ ለክ እንደኔ ማለት ግራሚው ነው ሜዳ እናም ከተማ ውስጥ የትም አታገኙ በስለት ማለት እ ሰፈራችን ቢኖር ምን ነበር ምናብር ምንም ማለት ያም ከዚ ነው ቀያ ፈር ይመጣል ወይ ተሽዋን ተሽዋን ተሽዋም ይመጣል ከዚ ጋር ነው መቀያፈችንም እሺ ከዚ ላይ ዘለል 2000 ብር ሰጣሉ ብለህ ዘለላል 1 ሚሊዮን 1 ሚሊዮን 1 ሚሊዮን ዘለላል አባቴ በግ በጋውና አሺ ምናምን ሆነ ቀልዳል ያለው ቪው በጣም ነው ደስ የሚለው የምር እዚህ ጋር መታችሁ ብትፍታችሁ ደስ ይለኛል ሰብስክራይብ ማድረጋችሁ ምን ማለት እዛ ጋር ያለው ቪው ለፎቶም ይሁን And በጣም ደስ የሚል ቪው ነው ያለው እዚህ ጋር እዚህ መታችሁ መፍታታት ትችላላችሁ የሆነ በስልክ ስለሆነ ነው እንጂ
ባይናችሁ ተመጡ በጣም ነው ደስ የሚለው ብቻ ደክ ያሌላ ነው ደከመል ኦ ማይ ጋድ ብሎግ ይዝናት ይላል ገራሚ ሰብስክራይበር ጌም ቪዲዮ ታገቡ ሰብስክራይበር በጣም ደስ የሚል እንዴ ኖርኩም ምነው ስኮረኝ ባውናታ ራ አንደኛ አንደኛ እንደምን ስካውን ያለው